መዝሙረ ዳዊት መዝሙር 1 ምስጉን ነው በክፎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ። ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። እርሱም በውሃ ፈሳሾች ዳር እንደተተከለች፣ ፍሬዋንም በየጊዜዋ እንደምትሰጥ፣ ቅጠሏንም እንደማይረግፍ ዛፍ ይሆናል። የሚያደርገው ሁሉ ይከናወንለታል። ክፉዎች እንዲህ አይደሉም፣ ነገር ግን ነፋስ ከገጸ ምድር ጠርጎ እንደሚወስዳቸው ትቢያ ናቸው። ስለዚህ ክፉዎች በፍርድ ኃጢአተኞችም በጻድቃን ማኅበር አይቆሙም። እግዚአብሔር የጻድቃን መንገድ ያውቃልና የክፉዎች መንገድ ግን ትጠፋለች። መዝሙረ ዳዊት መዝሙር 2 አሕዛብ ለምን ያጉረመርማሉ? ወገኖችንስ ለምን ከንቱን ይናገራሉ? የምድር ነገሥታት ተነሱ፣ አለቆችም በእግዚአብሔርና በመሲሑ ላይ እንዲህ ሲሉ ተማከሩ። ማሰሪያቸውን እንበጥስ፣ ገመዳቸውንም ከእኛ እንጣል። በሰማይ የሚኖር እርሱ ይስቃል፣ ጌታም ይሳለቅባቸዋል። በዚያን ጊዜ በቁጣው ይናገራቸዋል፣ በመዓቱም ያውካቸዋል። እኔ ግን ንጉሴን ሾምኩ፣ በተቀደሰው ተራራዬ በጽዮን ላይ ትእዛዙን እናገራለሁ። እግዚአብሔር አለኝ፣ አንተ ልጄ ነህ፣ እኔም ዛሬ ወለድኩ። ለምነኝ፣ አሕዛብን ለርስትህ፣ የምድር ዳርቻ ለግዛትህ እሰጥሃለሁ። በብረት በትር ትጠብቃቸዋለህ፣ እንደ ሸክላ ሠሪ ዕቃም ትቀጠቅጣቸዋለህ። አሁንም እናንተ ነገሥታት ልብ አድርጉ፣ እናንተ የምድር ፈራጆች ተገሠጹ። ለእግዚአብሔር በፍርሃት ተገዙ፣ በረዓድም ደስ ይበላችሁ። ተግሣጹን ተቀበሉ፣ ጌታ እንዳይቆጣ፣ እናንተም በመንገድ እንዳትጠፉ። ቁጣው ፈጥና ትነድዳለችና በእርሱ የታመኑ ሁሉ የተመሰገኑ ናቸው። መዝሙረ ዳዊት መዝሙር 3 አቤቱ የሚያስጨንቁኝ ምንኛ በዙ! በእኔ ላይ የሚቆሙት ብዙ ናቸው። ብዙ ሰዎች ነፍሴን አሏት፣ አምላክሽ አያድንሽም። አቤቱ አንተ ግን መጠጊያዬ ነህ፣ ክብሬና ራሴን ከፍ ከፍ የምታደርገው አንተ ነህ። በቃሌ ወደ እግዚአብሔር ጮኽኩ፣ ከተቀደሰው ተራራው ሰማኝ። እኔ ተኛው አንቀላፋ፣ እግዚአብሔር ደግፎኛል አነቃው። ከሚከቡኝ ከአላፍ አሕዛብ አልፈራም። ተነስ አቤቱ አምላኬ ሆይ አድነኝ። አንተ የጠላቶቼ መንጋጋ መትተሃልና፣ የጠላቶቼም ጥር ሰብረሃልና። ማዳኔ እግዚአብሔር ነው፣ በረከትህንም በሕዝብህ ላይ ነው። መዝሙረ ዳዊት መዝሙር 4 የጽድቄን አምላክ በጠራሁት ጊዜ መለሰልኝ፣ በጭንቀቴም አሰፋሃልኝ። ማረኝ፣ ጸሎቴንም ስማም። እናንተ የሰው ልጆች እስከ መቼ ድረስ ልባችሁን ታከብዳላችሁ? እግዚአብሔር በጻድቁ እንደተገለጠ እወቁ። እግዚአብሔር ወደ እርሱ በጠራሁት ጊዜ ይሰማኛል። ተቆጡ፣ ነገር ግን ኃጢአትን አታድርጉ። በመኝታችሁ ሳላችሁ በልባችሁ አስቡ፣ ዝም በሉ። የጽድቅን መሥዋዕት ሰዉ፣ በእግዚአብሔር ታመኑ። በጎውን ማን ያሳየናል የሚሉ ብዙ ናቸው። አቤቱ የፊትህን ብርሃን በላያችን ታወቀ። በልቤ ደስታን ጨመርክ። ከስንዴ ፍሬና ከወይን ከዘይት ይልቅ በዛም። በሰላም ተኛለሁ አንቀላፋለሁ። አቤቱ አንተ ብቻህን በእምነት አሳድረኸኛልና። መዝሙረ ዳዊት መዝሙር 5 አቤቱ ቃሌን አድምጥ፣ ጩኸቴን አስተውል፣ የልመናዬ ቃል አድምጥ። ንጉሴና አምላኬ ሆይ አቤቱ ወደ አንተ ጸልያለሁና። በማለዳ ድምፄን ትሰማለህ። በማለዳ በፊትህ እቆማለሁ እጠብቃለሁ። አንተ በደል የማትወድ አምላክ ነህና ክፉን ከአንተ ጋር አያድርም። በከንቱ የሚመኩ በዓይኖችህን ፊት አይኖርም። ክፉ አድራጊዎችን ሁሉ ጠላ፣ ሐሰት የሚናገሩትን ታጠፋቸዋለህ። ደም አፍሳሹና ሸንጋይ ሰው እግዚአብሔር ይጸየፋል። እኔ ግን በምሕረትህን ብዛት ወደ ቤትህ እገባለሁ። አንተን በመፍራት ወደ ቅድስናህ መቅደስ ሰግዳለሁ። አቤቱ ስለ ጠላቶቼ በጽድቅህ ምራኝ፣ መንገዴን በፊትህ አቅና። በአፋቸው እውነት የለምና ልባቸውም ከንቱ ነው። ጎሮሯቸው የተከፈተ መቃብር ነው፣ በምላሳቸውም ይሸነግናሉ። አቤቱ ፍረድባቸው፣ በምክራቸውም ይውደቁ። ስለ ክፋታቸው ብዛት አሳድዳቸው፣ እነርሱ አምፀውብሃልና። በአንተ የሚታመኑት ሁሉ ግን ደስ ይላቸዋል፣ ለዘላለሙ ደስ ይላቸዋል።
እነርሱም ትጠብቃለህ። ስምህን የሚወዱ ሁሉ በአንተ ይመካሉ። አንተ ጻድቁን ትባርከዋለህና አቤቱ እንደ ጋሻ በሞገስ ከለልከን። መዝሙረ ዳዊት መዝሙር 6 አቤቱ በቁጣህ አትቅዘፈኝ፣ በመዓትህም አትገስጸኝ። ድውይ ነኝና አቤቱ ማረኝ፣ አጥንቶቼ ታውከዋልና ፈውሰኝ። ነፍሴም እጅግ ታወከች። አንተም አቤቱ እስከ መቼ ድረስ ነው? አቤቱ ተመለስ፣ ነፍሴን አድናት፣ ስለ ቸርነትህም አድነኝ። በሞት የሚያስብህ የለምና በሲኦልም የሚያመሰግንህ ማን ነው? በጭንቀቴ ደክሜያለሁ፣ ሌሊቱ ሁሉ አልጋዬ አጥባለሁ፣ በእንባዬ መኝታዬን አርሳለሁ። ዓይኔ ከቁጣ እንባ የተነሳ ታወከች፣ ከጠላቶቼ ሁሉ የተነሳ አረጀው። አመፃን የምታደርጉ ሁሉ ከእኔ ራቁ፣ እግዚአብሔር የልቅሶዬን ቃል ሰምቶአልና። እግዚአብሔር ልመናዬ ሰማኝ፣ እግዚአብሔር ጸሎቴ ተቀበለ። ጠላቶቼ ሁሉ ይፈሩ፣ እጅግም ይጎስቁሉ፣ ወደ ኋላቸው ይመለሱ፣ በፍጥነትም ይፈሩ። መዝሙረ ዳዊት መዝሙር 7 አቤቱ አምላኬ በአንተ ታመንኩ፣ ከሚያሳድዱኝ ሁሉ አድነኝና አውጣኝ። ነፍሴ እንደ አንበሳ ነጥቀው እንዳይሰብሯት፣ የሚያድንና የሚታደግ ሳይኖር። አቤቱ አምላኬ እንዲህ እስካደረግኩ አመፃም በእጄ ቢኖር፣ ክፉ ላደረጉብኝ ክፉ መልሼላቸው ብሆን፣ ጠላቴን በከንቱ ገፍቼ ብሆን፣ ጠላት ነፍሴ ያሳድዳት ያግኛትም፣ ሕይወቴን በምድር ውስጥ ይርገጣት፣ ክብሬንም በትቢያ ላይ ያዋርዳት። አቤቱ በመዓትህ ተነስ፣ በጠላቶቼ ላይ በቁጣ ተነሳባቸው። አቤቱ አምላኬ ባዘዝከው ትእዛዝ ንቃ። የአሕዛብ ጉባኤ ከብበሃል፣ በእነርሱ ላይ ወደ ከፍታ ተመለስ። እግዚአብሔር በአሕዛብ ይፈርዳል። አቤቱ እንደ ጽድቄ ፍረድልኝ፣ እንደ የዋህነቴም ይሁንልኝ። የኃጥአን ክፋት ይጥፋ፣ ጻድቁን ግን አቅና። እግዚአብሔር ልቦናና ኩላሊትን ይመረምራል። እግዚአብሔር የጽድቅ ጋሻዬ ነው፣ ልበ ቅኖችን የሚያድናቸው። እግዚአብሔር የእውነት ዳኛ ነው፣ ኃይለኛም ታጋሽም ነው። ሁሉ ጊዜ አይቆጣም፣ ባትመለሱ ግን ሰይፉ ይስላል። ቀስቱን ገተረ ማዘጋጀም፣ የሞት ማሰሪያ ማዘጋጀበት፣ ፍላጻዎቹ የሚቃጠሉ አደረገም። እነሆ በአመፃ ተጨነቀ፣ ጉዳትን ጸነሰም፣ ኃጢአትም ወለደም። ጉድጓድን ማሰ ቆፈረም፣ ባደረገው ጉድጓድ ይወድቃል። ጉዳቱ በራሱ ይመለሳል፣ አመፃውም በአናቱ ላይ ትወርዳለች። እግዚአብሔር እንደ ጽድቁ መጠን አመሰግነዋለሁ፣ ለልዑል እግዚአብሔር ስም እዘምራለሁ። መዝሙረ ዳዊት መዝሙር 8 አቤቱ ጌታችን ስምህ በምድር ሁሉ እጅግ ተመሰገነ፣ ምስጋናህ በሰማዮች ላይ ከፍ ከፍ ብሎአልና። ከሕፃናትና ከሚጠቡ ልጆች አፍ ምስጋና አዘጋጀ። ስለ ጠላትና ቂመኛ ለማጥፋት የጣቶችህን ሥራ ሰማዮችን ባየሁ ጊዜ፣ ጨረቃና ከዋክብት አንተ የሠራሃቸውን ታስበው ዘንድ ሰው ምንድን ነው? ትጎበኘው ዘንድ የሰው ልጅ ምንድን ነው? ከመላእክት እጅግ ጥቂት አሳነስከው፣ በክብርና በምስጋና ዘውድ ከለልከው። በእጆችህ ሥራ ሁሉ ላይ ሸምከው፣ ሁሉን ከእግሮቹ በታች አስገዛህለት። በጎችም ላሞችም ሁሉ፣ ደግሞ የምድረ በዳው እንስሶች፣ የሰማይም ወፎች፣ የባህርም ዓሣዎች፣ በባህር መንገድ የሚሄደው ሁሉ። አቤቱ ጌታችን ስምህ በምድር ሁሉ እጅግ ተመሰገነ። መዝሙረ ዳዊት መዝሙር 9 አቤቱ በልቤ ሁሉ አመሰግናለሁ፣ ተአምራትህም ሁሉ እናገራለሁ። በአንተ ደስ ይለኛል፣ ሐሴትም አደርጋለሁ። ልዑል ሆይ ለስምህ ዘምራለሁ። ጠላቶቼ ወደ ኋላ በተመለሱ ጊዜ ይሰናከላሉ፣ ከፊትህንም ይጠፋሉ። ፍርዴና በቀሌ አድርገህልኛልና፣ ጽድቅን እየፈረድክ በዙፋን ላይ ተቀመጥክ። አሕዛብን ገሰጽክ፣ ዝንጎዎችን ማጠፋ፣ ስማቸው ለዘላለም ደመሰስክ። ጠላቶችን በጦር ለዘላለም ጠፉ። ከተሞቻቸው አፈረስክ፣ ዝክራቸውንም በአንድነት ጠፋ። እግዚአብሔር ግን ለዘላለም ይኖራል፣ ዙፋኑም ለመፍረድ አዘጋጀ። እርሱም ዓለምን በጽድቅ ይፈርዳታል፣ አሕዛብንም በቅንነት ይዳኛቸዋል። እግዚአብሔርም ለድሆች መጠጊያ ሆናቸው፣ እርሱም በመከራቸው ጊዜ የረዳታቸው ነው። ስምህን የሚያውቁ ሁሉ በአንተ ይመካሉ። አቤቱ የሚሹህን አትተዋቸውምና። በጽዮን የሚኖር ለእግዚአብሔር ዘምሩ፣
በአሕዛብ መካከል አደራረጉን ንገሩ። ደማቸው የሚመራመር እርሱ አስበዋልና የድሆችን ጩኸት አልረሳምና። አቤቱ እዘንልኝ፣ ጠላቶቼም የሚያመጡብኝ መከራ ከሞት ደጆች ከፍ የምታደርገኝ። ምስጋናውን ሁሉ እናገር ዘንድ በጽዮን ልጅ በደጆቿ በማዳንህ ደስ ይለኛል። አሕዛብ በሰሩት ጉድጓድ ወደቁ፣ በዚያች በሸሸጓት ወጥመድ እግራቸው ተጠመደች። እግዚአብሔር ፍርድን በማድረግ የታወቀ ነው፣ ኃጢአተኛው በእጆቹ ሥራ ተጠመደ። ኃጢአተኞች ወደ ሲኦል ይመለሳሉ፣ እግዚአብሔር የሚረሱ አሕዛብ ሁሉ። ድሃ ለዘላለም አይረሳም፣ የችግረኞችም ተስፋቸው ለዘላለም አይጠፋም። አቤቱ ተነስ፣ ሰውም አይበርታም። አሕዛብ በፊት ይፈረድባቸው፣ አቤቱ ፍርሃትን በላያቸው ጫንባቸው። አሕዛብ ሰዎች እንደሆኑ ይወቁ። መዝሙረ ዳዊት መዝሙር 10 አቤቱ ለምን ርቀህ ቆምክ? በመከራም ጊዜ ለምን ትሰወራለህ? በኃጢአተኛ ትዕቢት ድሃ ይናደዳል፣ ባሰቡት ተንኰላቸው ተጠመዱ። ኃጢአተኛ በነፍሱ ፈቃድ ይወደሳል፣ አመፀኛም ይባረካል። ኃጢአተኛ እግዚአብሔርን አበሳጨው፣ እንደ ቁጣው ብዛት አይመራመረውም። በእርሱ ፊት እግዚአብሔር የለም። መንገዱ ሁሉ የረከሰ ነው፣ ፍርድህም በፊቱ የፈረሰ ነው። ጠላቶችም ሁሉ ይገዛቸዋል። በልቡ ይላል፣ ለልጅ ልጅ አልታወክም፣ ክፉም አያገኘኝም። አፉ መርገምና ሽንገላ ተንኰልም የተሞላ ነው። ከምላሱ በታች ጉዳትና መከራ ነው። በመንደሮች መሸመቂያ ይቀመጣል፣ ንጹሕንን በስውር ይገድል ዘንድ። ዓይኖቹም ወደ ድሃ ይመለከታሉ። እንደ አንበሳ በችፍግ ዱር በስውር ይሸምቃል። ድሃውም ለመንጠቅ ያደባል፣ ድሃውም ይነጥቀዋል፣ ባሽክላውም ይስበዋል። ድሃ ይዋረዳል፣ ይጎብጣል፣ በኃያሉም እጅ ይወድቃል። በልቡ ይላል፣ እግዚአብሔር ረስቶኛል፣ ፈጽሞም እንዳያይ ፊቱን ሰወረም። አቤቱ አምላክ ሆይ ተነስ፣ እጅህም ከፍ ትበል፣ ድሆችም አትርሳ። ኃጢአተኛ ስለምን እግዚአብሔርን አስቆጣው? በልቡ አይመራመረኝም ይላልና። አየኸው፣ አንተ ክፋትና ቁጣን ትመለከታለህና በእጅህ ፍዳውን ለመስጠት ድሃ ራሱን ለአንተ ይተዋል። ለድሃ አደግም ረዳቱ አንተ ነህ። የኃጢአተኞችና የክፉ ክንድ ስበር፣ የኃጢአቱን ብድራት ክፈል፣ ሌላ እስከማይገኝ ድረስ። እግዚአብሔር ለዘላለም ይነግሣል፣ አሕዛብ ከምድሩ ይጠፋሉ። እግዚአብሔር የድሆችን ምኞት ሰማ፣ ጆሮም የልባቸው ሐሳብ አደመጠች። ፍርዱ ለድሃ አደግና ለችግረኛ ይደረግ ዘንድ ሰዎች በምድር ላይ አፋቸውን ከፍ ማድረግ እንዳይደግሙ። መዝሙረ ዳዊት መዝሙር 11 በእግዚአብሔር ታመንኩ፣ ነፍሴን እንደ ወፍ ወደ ተራሮች ተቅበዝበዢ እንዴት ትሉታላችሁ? ኃጢአተኞች እነሆ ቀስታቸው ገትረዋልና ፍላጻቸውንም በአውታር አዘጋጅተዋልና ልበ ቅኖችን በስውር ይነድፉ ዘንድ። አንተ የሠራኸውን እነሆ እነርሱ አፍርሰዋልና። ጻድቅ ግን ምን አደረገም? እግዚአብሔር በተቀደሰው መቅደሱ ነው። እግዚአብሔር ዙፋኑ በሰማይ ነው። ዓይኖቹ ወደ ድሃ ይመለከታሉ፣ ቀንዶቹም የሰው ልጆችን ይመረምራሉ። እግዚአብሔር ጻድቃንና ኃጥአን ይመረምራል። አመፃን የወደዳት ግን ነፍሱን ጠልተዋል። ወጥመድ በኃጥአን ላይ ይዘንዋል፣ እሳትና ዲን አውሎ ነፋስም የጽዋቸው ዕድል ፈንታ ነው። እግዚአብሔር ጻድቅ ነውና ጽድቅም ይወዳል፣ ቅንነት ግን ፊቱን ታየዋለች። መዝሙረ ዳዊት መዝሙር 12 አቤቱ አድነኝ፣ ደግ ሰው አልቀዋልና ከሰው ልጆችም መተማመን ጎድለዋልና። እርስ በርሳቸው ከንቱ ነገር ይናገራሉ፣ በሽንገላ ከንፈር ሁለት ልብ ሆነው ይናገራሉ። የሽንገላን ከንፈሮች ሁሉ እግዚአብሔር ያጠፋቸዋል። ታላቅ ነገር የምትናገረውን ምላሳችንን እናበረታለን። ከንፈራችን የእኛ ነው፣ ጌታችንስ ማን ነው የሚሉትን ስለ ድሆች መከራ ስለ ችግረኞችም ጩኸት እግዚአብሔር አሁን እነሳለሁ ይላል። መድኃኒትን አደርጋለሁ፣ በላዩም እገለጣለሁ። በምድር ላይ እንደተፈተነም 7 ጊዜ እንደተጣራ ብር የእግዚአብሔር ቃላት የነጹ ቃላት ናቸው። አቤቱ አንተ ጠብቀን፣ ከዚህችም ትውልድ ለዘላለም ታደገን። በሰው ልጆች ዘንድ ምናምንቴን ከፍ ባለ ጊዜ ክፉዎች በዙሪያው ሁሉ ይመላለሳሉ። መዝሙረ ዳዊት መዝሙር 13 አቤቱ እስከ መቼ ፈጽመህ ትረሳኛለህ? እስከ መቼስ ፊትህን ከእኔ ትሰውራለህ?
እስከ መቼ በነፍሴ እመካከራለሁ? ትካዜ እስከ መቼ ሁሉ ጊዜ ይሆናል? እስከ መቼ ጠላቴ በላይ ይጓደዳል? አቤቱ አምላኬ እየኝ ስማኝም፣ ጠላቴ አሸነፍኩት እንዳይል፣ የሚያስጨንቁኝ እኔ ብናወጥ ደስ እንዳይላቸው፣ ለሞትም እንዳልተኛ ዓይኖቼን አብራ። እኔ ግን በቸርነትህ ታመንኩ፣ ልቤም በመድኃኒትህ ደስ ይለዋል። የረዳኝ እግዚአብሔር አመሰግነዋለሁ፣ ለልዑል እግዚአብሔር ስምም ዘምራለሁ። መዝሙረ ዳዊት መዝሙር 14 ሰነፍ በልቡ አምላክ የለም ይላል፣ በስራቸው ረከሱ ጎሰቆሉ፣ በጎ ነገርም የሚሰራ የለም። የሚያስተውል እግዚአብሔርን የሚፈልግ እንዳለ ያይ ዘንድ እግዚአብሔር ከሰማይ የሰው ልጆችን ተመለከተ። ሁሉ አመጹ በአንድነትም ረከሱ፣ በጎ ነገርም የሚሰራ የለም አንዱስ እንኳ የለም። ጎሮራቸው የተከፈተ መቃብር ነው፣ በምላሳቸው ሸነገሉ። ከከንፈራቸው በታች የእባብ መርዝ አለ፣ አፋቸው መርገምና መራራ ተሞልተዋል። ደምን ለማፍሰስ እግራቸው ፈጣን ነው፣ ጥፋትና ጉስቁልና በመንገዳቸው አለ። የሰላምን መንገድ አላወቋትም፣ እግዚአብሔርን መፍራት በዓይናቸው ፊት የለም። ሕዝቤ እንደ እንጀራ የሚበሉ ኃጢአትን የሚሰሩ ሁሉ በውኑ አያውቁምን? እግዚአብሔርም አይጠሩትም። መዝሙረ ዳዊት መዝሙር 15 አቤቱ በድንኳን ውስጥ ማን ያድራል? በተቀደሰው ተራራ ማን ይኖራል? በቅንነት የሚሄድ ጽድቅም የሚያደርግ በልቡም እውነትን የሚናገር በአንደበቱ የማይሸነግል በባልንጀራው ላይ ክፋትን የማያደርግ ዘመዶቹን የማያሰድብ ኃጢአተኛ በፊቱ የተናቀ እግዚአብሔርን የሚፈሩት የሚያከብር ለባልንጀራው የሚምል የማይከዳ ገንዘቡን በአረጣ የማያበድር በንጹሕ ላይ መማለጃ የማይቀበል እንዲህ የሚያደርግ ለዘላለም አይታወክም። መዝሙረ ዳዊት መዝሙር 16 አቤቱ በአንተ ታምኛለሁና ጠብቀኝ። እግዚአብሔርን አንተ ጌታዬ ነህ አልኩ፣ ከአንተ በቀር በጎነት የለኝም። ፈቃድህ ሁሉ በምድር ባሉት ቅዱሳንና ክቡራን ላይ ነው። ወደ ሌላ ለሚፋጠኑት መከራቸው ይበዛል። የቁርባናቸው ደም እኔ አላፈሰውም፣ ስማቸውም በከንፈሬ አልጠራም። እግዚአብሔር የርስቴ ዕድል ፈንታና ጽዋዬ ነው፣ ዕጣዬን የምታጠና አንተ ነህ። ገመድ ባማረ ስፍራ ወደቀችልኝ፣ ርስቴም ተዋበችልኝ። የመከረኝን እግዚአብሔርን እባርካለሁ፣ ደግሞም በሌሊት ኩላሊቶቼ ይገሥጹኛል። ሁሉ ጊዜ እግዚአብሔርን በፊቴ አየዋለሁ፣ በቀኜ ነውና አልታወክም። ስለዚህ ልቤ ደስ አለው፣ ምላሴም ሐሴት አደረገች። ሥጋዬን ደግሞ በተስፋ ታድራለች። ነፍሴ በሲኦል አትተዋትምና ቅዱስህንም መበስበስ ያይ ዘንድ አትተውም። የሕይወት መንገድ አሳየኸኝ፣ ከፊትህ ጋር ደስታ አጠገብከኝ፣ በቀኝህም የዘላለም ፍስሐ አለ። መዝሙረ ዳዊት መዝሙር 17 አቤቱ ጽድቄን ስማ፣ ጩኸቴም አድምጥ። በተንኰለኛው ከንፈር ያልሆነው ጸሎቴን አድምጥ። ፍርዴን ከፊትህ ይውጣ፣ ዓይኖችህም በቅንነት ይዩ። ልቤም ፈተንከው፣ በሌሊትም ጎበኘኸኝ። ፈተንከኝ፣ ምንም አላገኘህብኝም። የሰውን ሥራ አፌ እንዳይናገር ፈቃዴ ነው። ስለ ከንፈሮችህ ቃል ጭንቅ የሆኑ መንገዶችን ጠበቅኩ። እግሮች እንዳይናወጡ አረማመዴን በመንገድህ አጽና። አቤቱ ሰምተኸኛልና ወደ አንተ ጠራው። ጆሮህን ወደ እኔ አዘንብል፣ ቃሌንም ስማ። የሚያምኑህን ከሚቃወሙ በቀኝ የምታድናቸው ቸርነትን ድንቅ አድርገህ ግለጠው። እንደ ዓይን ብሌን ጠብቀኝ፣ በክንፎችህ ጥላ ሰውረኝ። ከሚያስጨንቁኝ ከኃጢአተኞች ነፍሴንም ከሚከቧት ከጠላቶቼ። አንጀታቸው በስብ ቋጠሩ፣ በአፋቸውም ትዕቢትን ተናገሩ። አሁንም እርምጃችን ከበው፣ ዓይናቸው ወደ ምድር ዝቅ ዝቅ አድርገው ተመለከቱ። እርሱ ንጥቂያ እንደሚናፍቅ አንበሳ ተሸጉጦም እንደሚኖር እንደ አንበሳ ደቦል ነው። አቤቱ ተነስ፣ ቀድመህ ወደ ታች ጣለው። ነፍሴን ከኃጢአተኛ በሰይፍህ አድናት። አቤቱ ከሰዎች እድል ፈንታቸው በሕይወታቸው ከሆነች ከዚህ ዓለም ሰዎች በእጅህ አድነኝ። ከሰወርከው መዝገብህ ሆዳቸውን አጠገብክ። ልጆቻቸው ብዙ ናቸው፣ የተረፏቸውም ለሕፃናቶቻቸው ያተርፋሉ። እኔ ግን በጽድቅህ ፊትህን አያለሁ።
ክብርህን ሳይ ጠግባለሁ። መዝሙረ ዳዊት መዝሙር 18 አቤቱ ጉልበቴ ሆይ እወድሃለሁ። እግዚአብሔር አለቴ፣ አምባዬ፣ መድኃኒቴ፣ አምላኬ፣ በእርሱ የምታመንበት ረዳቴ፣ መታመኛዬና የድህነቴ ቀንድ መጠጊያዬም ነው። ምስጋና የሚገባውን እግዚአብሔርን ጠራለሁ፣ ከጠላቶቼም እድናለሁ። የሞት ጣር ያዘኝ፣ የአመፅ ፈሳሽም አስፈራኝ። የሲኦል ጣር ከበበኝ፣ የሞት ወጥመድም ደረሰብኝ። በጨነቀኝ ጊዜ እግዚአብሔርን ጠራሁት፣ ወደ አምላኬም ጮኽኩም። ከመቅደሱም ቃሌን ሰማኝ፣ ጮኸቴም በፊቱ ወደ ጆሮው ገባ። ምድርም ተንቀጠቀጠች ተናወጠችም፣ የተራሮችም መሠረቶች ተነቃነቁ። እግዚአብሔርም ተቆጥቶአልና ተንቀጠቀጡ። ከቁጣው ጢስ ወጣም፣ ከፊቱም የሚባላ እሳት ነደደም። ፍምም ከእርሱ በራ፣ ሰማዮችን ዝቅዝቅ አደረገ ወረደም። ጨለማ ከእግሩ በታች ነበረም። በኪሩቤል ላይ ተቀምጦ በረረም፣ በነፋስም ክንፍ በረረም። መሰወሪያውን ጨለማ አደረገ፣ በዙሪያውም ድንኳኑ በደመናት ውስጥ የጨለማ ውሃ ነበረም። በፊቱ ካለው ብርሃን የተነሳ ደመናትና በረዶ የእሳት ፍምም አለፉ። እግዚአብሔር ከሰማያት አንጎደጎደ፣ ልዑልም ቃሉን ሰጠ። ፍላጻውን ላከ በተናቸውም፣ መብረቆችም አበዛ ወካቸውም። አቤቱ ከዘለፋህ ከመዓትህም መንፈስ እስትንፋስ የተነሳ የውኆች ምንጮች ታዩ፣ የዓለም መሠረቶች ተገለጡ። ከላይ ሰደደ ወሰደኝም፣ ከብዙ ውኆችም አወጣኝ። ከብርቶች ጠላቶቼ ከሚጠሉኝም አዳነኝ። በርትተውብኝ ነበርና በመከራዬ ቀን ደረሱብኝ። እግዚአብሔር ግን ደገፋዬ ሆነ፣ ወደ ሰፊ ስፍራ አወጣኝ። ወዶኛልና አዳነኝ። እግዚአብሔር እንደ ጽድቄ ይከፍለኛል፣ እንደ እጄ ንጽሕና ይመልስልኛል። የእግዚአብሔርን መንገድ ጠብቄአለሁና በአምላኬም አላመፅኩም። ፍርዱ ሁሉ በፊቴ ነበረና ሥርዓቱንም ከፊቴ አላራቅኩም። በእርሱ ዘንድ ቅን ነበርኩ፣ ከኃጢአቴም ተጠበቅኩ። እግዚአብሔር እንደ ጽድቄ እንደ እጄም ንጽሕና በዓይኖቹ ፊት መለሰልኝ። ከቸር ሰው ጋር ቸር ሁነህ ትገኛለህ፣ ከቅን ሰው ጋር ቅን ሁነህ ትገኛለህ። ከንጹሕ ጋር ንጹሕ ሁነህ ትገኛለህ፣ ከጠማማም ጋር ጠማማ ሁነህ ትገኛለህ። አንተ የተጠቃው ሕዝብ ታድናለህና የትዕቢተኞች ዓይን ግን ታዋርዳለህ። አንተ መብራቴን ታበራለህና እግዚአብሔር አምላኬ ጨለማዬን ያበራል። በአንተ ከጥፋት እድናለሁና በአምላኬም ቅጥሩን እዘላለሁ። የአምላኬ መንገድ ፍጹም ነው፣ የእግዚአብሔር ቃል የነጠረ ነው። በእርሱ ለሚታመኑት ሁሉ ጋሻ ነው። ከእግዚአብሔር በቀር አምላክ ማን ነው? ከአምላካችን በቀር አምላክ ማን ነው? ኃይል የሚያስታጥቀኝ መንገዴንም የሚያቀና እግሮቼን እንደ ብሆር እግሮች የሚያረታ በኮረብቶች የሚያቆመኝ እግዚአብሔር ነው። እጆቼ ሰልፍ ያስተምራል፣ በክንዴም የናስ ቀስት እገትራለሁ። ለድህነቴም መታመኛ ሰጠኸኝ፣ ቀኝህም ትረዳኛለች። ትምህርትህም ለዘላለም ታጠናኛለች፣ ተግሣጽህንም ታስተምረኛለች። አረማመዴን በበታች ያሰፋህ፣ እግሮቼም አልተሸራተቱም። ጠላቶቼን አሳድዳቸዋለሁ፣ ይዛቸዋለሁ፣ እስካጠፋቸውም ድረስ አልመለስም። አስጨንቃቸዋለሁ፣ መቆም አይችሉም፣ ከእግሬም በታች ይወድቃሉ። ለሰልፍም ኃይል ታስታጥቀኛለህ፣ በበላይ የቆሙትን ሁሉ በበታቼ ታስገዛቸዋለህ። የጠላቶቼን ጀርባ ሰጠኸኝ፣ የሚጠሉኝ አጠፋሃቸው። ጮኹ፣ የሚረዳቸውም አልነበረም። ወደ እግዚአብሔርም ጮኹ፣ አልሰማቸውም። እንደ ትቢያ በነፋስ ፊት ፈጫቸዋለሁ፣ እንደ አደባባይ ጭቃ ረግጣቸዋለሁ። ከሕዝብ ክርክር ታድነኛለህ፣ የሕዝብም ራስ አድርገህ ትሾመኛለህ። የማላውቀው ሕዝብ ይገዛልኛል፣ በጆሮው ሰምተው ተገዙልኝ። የባዕድ ልጆች ደለሉኝ፣ የባዕድ ልጆች አረጁ፣ በመንገዳቸውም ተሰናከሉ። እግዚአብሔር ሕያው ነው፣ አምላኬም ብሩክ ነው። የመድኃኒቴ አምላክ ከፍ ከፍ ይበል። በቀሌን የሚመልስልኝ አምላክ አሕዛብን በበታቼ ያስገዛልኛል። ከጠላቶቼ የሚታደገኝ እርሱ ነው። በእኔም ላይ ከቆሙ ከፍ ከፍ ታደርገኛለህ፣ ከግፈኛ ሰው ታድነኛለህ። አቤቱ ስለዚህ በአሕዛብ ዘንድ አመሰግናለሁ፣ ለስምህም እዘምራለሁ። የንጉሡን መድኃኒት ታላቅ ያደርጋታል፣ ቸርነቱን እንደቀባው ለዳዊት ለዘሩ ለዘላለም ይሰጣል። መዝሙረ ዳዊት መዝሙር 20 በመከራ ቀን እግዚአብሔር ይስማ፣ የያዕቆብ አምላክ ስም ይቁምህ። ከመቅደሱ ረድኤት ይላክልህ፣
ከጽዮንም ያጥና። ቁርባን ሁሉ ያስብልህ፣ የሚቃጠል መስዋዕትም ያለመልምልህ። እንደ ልብህ ይስጥህ፣ ፍቃድህም ሁሉ ይፈጽምልህ። በማዳንህ ደስ ይለናል፣ በአምላካችን ስም ከፍ ከፍ እንላለን። ልመናህን ሁሉ እግዚአብሔር ይፈጽምልህ። እግዚአብሔር የቀባው እንዳዳነው ዛሬ አወቅኩ። ከሰማይ መቅደሱ ይመልስለታል በቀኙ ብርታት ማዳን። እነዚያ በሰረገላ እነዚያም በፈረስ ይታመናሉ፣ እኛ ግን በአምላካችን በእግዚአብሔር ስም ከፍ ከፍ እንላለን። እነርሱ ተሰነካከሉና ወደቁ፣ እኛ ግን ተነሳን ጸንተንም ቆምን። አቤቱ ንጉሡን አድነው፣ በጠራንህም ቀን ስማን። መዝሙረ ዳዊት መዝሙር 21 አቤቱ በኃይልህ ንጉሥ ደስ ይለዋል፣ በማዳንህ እጅግ ሐሴት ያደርጋል። የልቡን ፈቃድ ሰጠኸው፣ የከንፈሩም ልመና አልከለከልከውም። በበጎ በረከት ደርሰህለታልና ከክቡር ዕንቁ የሆነ ዘውድን በራሱ ላይ አኖርክ። ሕይወትን ለመነህ ሰጠኸውም፣ ለረጅም ዘመን ለዘላለሙ። በማዳንህ ክብሩ ታላቅ ነው፣ ክብርና ምስጋና ጨመርለት። የዘላለም በረከት ሰጥተኸዋልና በፊትህም ደስታ ደስ ታሰኘዋለህ። ንጉሥ በእግዚአብሔር ተማምነዋልና በልዑልም ምሕረት አይናወጥም። እጅህ ጠላቶችህን ሁሉ ታግኛቸው፣ ቀኝህም የሚጠሉህን ሁሉ ታግኛቸው። በተቆጣህም ጊዜ እንደ እሳት እቶን አድርጋቸው። እግዚአብሔር በቁጣው ያጠፋቸዋል፣ እሳትም ትበላቸዋለች። ፍሬያቸው ከምድር ዘራቸውም ከሰው ልጆች ታጠፋለህ። ክፋትን በአንተ ላይ ዘርግተዋልና የማይቻላቸውን ምክር አሰቡ። ወደ ኋላቸው ትመልሳቸዋለህ፣ ፍላጻም በፊታቸው ላይ ታዘጋጃለህ። አቤቱ በኃይልህ ከፍ ከፍ በል፣ ጽናትህንም እናመሰግናለን እንዘምርማለን። መዝሙረ ዳዊት መዝሙር 22 አምላኬ አምላኬ ለምን ተውከኝ? እኔ ከማዳንና ከጩኸቴ ቃል ሩቅ ነህ። አምላኬ በቀን ወደ አንተ እጠራለሁ፣ አልመለስክልኝም። በሌሊትም እንኳን እረፍት የለኝም። በእስራኤል የተመሰገንክ አንተ ግን በቅድስና ትኖራለህ። አባቶቻችን አንተን ተማመኑ፣ አንተም አዳንካቸው። ወደ አንተ ጮኹ አመለጡም፣ አንተንም ተማመኑ አላፈሩም። እኔ ግን ትል ነኝ ሰውም አይደለሁም፣ የሰው መላገጫ፣ በሕዝብ ዘንድ የተናቅሁ ነኝ። የሚያኝ ሁሉ ይላገዱብኛል፣ ራሳቸው እየነቀነቁ በከንፈሮቻቸው እንዲህ ይላሉ። በእግዚአብሔር ተማመነ እርሱንም ያድነው፣ ቢወደው ሲያድነው። አንተ ግን ከሆድ አውጥተኸኛልና በእናቴም ጡት ሳለሁ በአንተ ታመንኩ። ከማኅፀን ጀምሮ በአንተ ላይ ተጣልኩ። ከእናቴ ሆድ ጀምረህ አንተ አምላኬ ነህ። ጭንቀት ቀርባለችና የሚረዳኝ የለምና ከእኔ አትራቅ። ብዙ በሬዎች ከበውኝ፣ የሰቡትም ፍሪዳዎች ያዙኝ። እንደ ነጣቂና እንደሚጮኽ አንበሳ በላይ አፋቸው ከፈቱ። እንደ ውሃ ፈሰስኩ፣ አጥንቶቼም ሁሉ ተለያዩ። ልቤ እንደ ሰም ሆነ፣ በአንጀቴም መካከል ቀለጠ። ኃይሌ እንደ ገል ደረቀ፣ በጎሮሬም ምላሴ ተጣጋም። ወደ ሞትም አሸዋ ወረድከኝ። ብዙ ውሾች ከብበውኛልና የክፋተኞች ጉባኤም ያዘኝ። እጆቼና እግሮቼን ቸነከሩኝ፣ አጥንቶቼ ሁሉ ተቆጠሩ። እነርሱም አዩኝ ተመለከቱኝም፣ ልብሶቼን ለራሳቸው ተከፋፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ። አንተ ግን አቤቱ ከእኔ አትራቅ፣ አንተ ግሎቴ እኔን ለመርዳት ፍጠን። ነፍሴን ከሰይፍ አድናት፣ ብቸኝነቴ ከውሾች እጅ። ከአንበሳ አፍ አድነኝ፣ ብቸኝነቴን አንድ ቀንድ ካላቸው። ስምህንም ለወንድሞቼ ነግራቸዋለሁ፣ በጉባኤም መካከል አመሰግንሃለሁ። እግዚአብሔርን የምትፈሩ አመስግኑት፣ የያዕቆብ ዘር ሁላችሁ አክብሩት፣ የእስራኤልም ዘር ሁላችሁ ፍሩት። የችግረኛን ችግር አልናቀምና ቸልም አላለምና ፊቱንም ከእኔ አልሰወረምና፣ ነገር ግን ወደ እርሱ በጮኽኩ ጊዜ ሰማኝ። በታላቅ ጉባኤ ምስጋናዬ ከአንተ ዘንድ ነው፣ እርሱም በሚፈሩት ፊት ስእለቴን እሰጣለሁ። ችግረኞች ይበላሉ ይጠግቡማል፣ እግዚአብሔርን የሚሹት ያመሰግኑታል፣ ልባቸውም ለዘላለም ሕያው ይሆናል። የምድር ዳርቻዎች ሁሉ ያስቡ፣ ወደ እግዚአብሔርም ይመለሱ። የአሕዛብ ነገዶች ሁሉ በፊቱ ይሰግዳሉ። መንግሥት ለእግዚአብሔር ነውና እርሱም አሕዛብ ይገዛል። የምድር ደንዳኖች ሁሉ ይበላሉ ይሰግዳሉ፣ ወደ መሬት የሚወርዱት ሁሉ በፊቱ ይንበረከካሉ። ነፍሴም ስለ እርሱ በሕይወት ትኖራለች። ዛሬ ይገዛለታልና
የምትመጣውም ትውልድ ለእግዚአብሔር ትነግረዋለች። ጻድቁንም ለሚወለደው ሕዝብ እግዚአብሔር ያደረገው ጽድቁን ይነግራሉ። መዝሙረ ዳዊት መዝሙር 23 እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴንም መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከእኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጸናኑኛል። በፊቴ ገበታ አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባ። ጽዋዬም የተትረፈረፈ ነው። ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔርም ቤት ለዘላለም እኖራለሁ። መዝሙረ ዳዊት መዝሙር 24 ምድርና ሞላዋ ለእግዚአብሔር ናት፣ ዓለምንም በእርሷ የሚኖሩ ሁሉ። እርሱ በባሕሮች መስርቷታልና በፈሳሶችም አጽንቷታልና። ወደ እግዚአብሔር ተራራ ማን ይወጣል? በቅድስናው ስፍራ ማን ይቆማል? እጆቹ የነጹ ልቡም ንጹሕ የሆነ ነፍሱንም ለከንቱ ያላነሳ ለባልንጀራውም በሽንገላ ያልማለ እርሱ ከእግዚአብሔር ዘንድ በረከትን ከመድኃኒቱም አምላክ ምሕረትም ይቀበላል። ይህች ትውልድ እርሱን የምትፈልግ ናት፣ የያዕቆብም አምላክ ፊት የምትፈልግ። እናንት መኳንንቶች በሮችን ክፈቱ፣ የዘላለም ደጆችም ይከፈቱ፣ የክብርንም ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? እግዚአብሔር ነው። ብርቱና ኃያል እግዚአብሔር ነው፣ በሰልፍም ኃያል። እናንት መኳንንቶች በሮችን ክፈቱ፣ የዘላለም ደጆች ይከፈቱ፣ የክብር ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? የጭፍሮች አምላክ እግዚአብሔር፣ እርሱ የክብር ንጉሥ ነው። መዝሙረ ዳዊት መዝሙር 25 አቤቱ ወደ አንተ ነፍሴን አነሳለሁ። አምላኬ አንተን ታመንኩ፣ አልፈር። ጠላቶቼ በእኔ አይሳቁብኝ። አንተን ተስፋ የሚያደርጉ አያፍሩም፣ በከንቱ የሚገበዙ ያፍራሉ። አቤቱ መንገድህን አመልክተኝ፣ ፍላጋህንም አስተምረኝ። አንተ የመድኃኒቴ አምላክ ነህና በእውነትህ ምራኝ አስተምረኝም። ቀኑን ሁሉ አንተ ተስፋ አድርጌያለሁና። አቤቱ ምሕረትና ቸርነትን አስብ፣ ከጥንት ጀምሮ ናቸውና። የልጅነቴ ኃጢአትና መተላለፍ አታስብብኝ። አቤቱ ስለ ቸርነትህ ብዛት እንደ ምሕረትህ አስበኝ። እግዚአብሔር ቸር ቅንም ነውና። ስለዚህ ኃጢአተኞች በመንገድ ይመራቸዋል፣ ገሮች በፍርድ ይመራል፣ ለገሮችም መንገድ ያስተምራቸዋል። የእግዚአብሔር መንገድ ሁሉ ቸርነትና እውነት ነው፣ ቃል ኪዳኑና ምስክሩን ለሚጠብቁ። አቤቱ ኃጢአቴ እጅግ ነውና ስለ ስምህ ይቅር በለኝ። እግዚአብሔርን የሚፈራ ሰው ማን ነው? በሚመርጠው መንገድ ያስተምረዋል፣ ነፍሱም በመልካም ታድራለች፣ ዘሩም ምድርን ይወርሳሉ። እግዚአብሔር ለሚፈሩት ኃይላቸው ነው፣ ቃል ኪዳኑም ያስታውቃቸዋል። እርሱ እግሮቼን ከወጥመድ ያወጣቸዋልና። ዓይኖቼ ሁሉ ጊዜ ወደ እግዚአብሔር ናቸው። እኔ ብቻዬን ችግረኛ ነኝና ፊትህን ወደ እኔ አድርግ፣ ማረኝም። የልቤ ችግር ብዙ ነው፣ ከጭንቀቴ ያውጣኝ። ድካሜና መከራዬ እይ፣ ኃጢአቴንም ሁሉ ይቅር በለኝ። ጠላቶቼ እንደበዙ እይ፣ የግፍም ጥልን ጠልተውኛል። ነፍሴን ጠብቅና አድነኝ። አንተ ታምኛለሁና አልፈር። አንተን ተስፋ አድርጌያለሁና የዋሃትና ቅንነት ይጠብቁኝ። አቤቱ እስራኤልን ከመከራ ሁሉ አድነው። መዝሙረ ዳዊት መዝሙር 26 አቤቱ እኔ በየዋህነቴ ሄጃለሁና ፍረድልኝ። በእግዚአብሔርም አምኛለሁና አልናወጥም። አቤቱ ፈትነኝ መርምረኝም፣ ኩላሊቴና ልቤን ፈትን። ምሕረትህ በዓይኔ ፊት ነውና በእውነትህም ተመላለስኩ። በከንቱ ሸንጎ አልተቀመጥኩም፣ ከዓመፀኞች ጋር አልገባሁም። የክፎችን ማኅበር ጠላው፣ ከዝንጎቹም ጋር አልቀመጥም። እጆቼን በንጽሕና አጥባለሁ፣ አቤቱ መሠዊያህን እዞራለሁ። የምስጋናን ድምፅ ሰማ ዘንድ ተአምራትህንም ሁሉ ነገር ዘንድ። አቤቱ የቤትህን ስፍራ የክብርህንም ማደሪያ ቦታ ወደድኩ። ከኃጢአተኞች ጋር ነፍሴን ከደም ሰዎችም ጋር ሕይወቴን አታጥፋ። በእጃቸው ተንኮል አለባቸው፣ ቀኛቸውን መማለጃ ትሞልታለች። እኔ ግን በየዋህነቴ ሄጃለሁና አድነኝ ማረኝም። እግሮቼ በቅንነት ቆመዋል፣ አቤቱ በማኅበር አመሰግናለሁ። መዝሙረ ዳዊት መዝሙር 27 እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛዋ ነው፣ የሚያስደነግጠኝ ማን ነው? ክፉዎች አስጨናቂዎቼ ጠላቶቼ ሥጋዬን ይበሉ ዘንድ በቀረው ጊዜ
እነርሱ ተሰነካከሉና ወደቁ። ሰራዊትም ቢሰፍርብኝ ልቤ አይፈራም፣ ሰልፍም ቢነሳብኝ በዚህ እታመናለሁ። እግዚአብሔርን አንዲት ነገር ለመንኩት፣ እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ፣ እግዚአብሔርን ደስ የሚያሰኘው አይ ዘንድ፣ መቅደሱን እመለከት ዘንድ። በመከራዬ ቀን በድንኳኑ ሰውሮኛልና፣ በድንኳኑም መሸሸጊያ ሸሽጎኛልና፣ በዓለት ላይ ራሴን ከፍ አድርጎሃልና። እነሆ አሁን በዙሪያዬ ባሉ በጠላቶቼ ላይ ራሴን ከፍ አደረገ። በድንኳኑም የእልልታ መስዋዕትን ሰዋው። ለእግዚአብሔር ቀኝለታለሁ እዘምርለትም አለው። አቤቱ ወደ አንተ የጮኩትን ቃሌን ስማኝ፣ ማረኝና አድምጠኝ። አንተ ፊቴን እሹ ባልክ ጊዜ አቤቱ ፊትህን ሻለው፣ ልቤን አንተን አለ። ፊትህን ከኔ አትሰውር፣ ተቆጥተህ ከባሪያ ፈቀቅ አትበል። ረዳት ሁነኛ አትጣለኝም፣ የመድኃኒቴ አምላክ ሆይ አትተወኝ። አባቴና እናቴን ትተውኛልና እግዚአብሔር ግን ተቀበለኝ። አቤቱ መንገድህን አስተምረኝ፣ ስለ ጠላቶቼም በቀና መንገድ ምራኝ። የሐሰት ምስክሮችና አመፀኞች ተነስተውብኛልና ለጠላቶቼም ፍቃድ አትስጠኝ። የእግዚአብሔር ቸርነት በሕያዋን ምድር አይ ዘንድ አምናለሁ። እግዚአብሔርን ተስፋ አድርግ፣ በርታም፣ ልብህም ይጽና። እግዚአብሔርን ተስፋ አድርግ። መዝሙረ ዳዊት መዝሙር 28 አቤቱ ወደ አንተ ጠራሁ፣ ዝም ብትለኝ ወደ ጉድጓድ እንደሚወርዱት እንዳልመስል። አንተ አምላኬ ዝም አትበለኝ። ወደ መቅደስህ ማደሪያ እጄን ባነሳው ጊዜ ወደ አንተ የጮኽኩትን የልመናዬ ቃል ስማም። ከኃጥአንና ከክፉ አድራጊዎች ጋር ነፍሴን አትውሰዳት። ክፋትን በልባቸው እያለም ከባልንጀራቸው ጋር ሰላም ከሚናገሩት ጋር ትጣለኝ። እንደ ሥራቸው እንዳካሄዳቸው ክፋት ስጣቸው፣ እንደ እጃቸው ሥራ ስጣቸው። እዳቸውም ወደ ራሳቸው መልስ። ወደ እግዚአብሔር ሥራም ወደ እጆቹም አደራረግ አላሰቡምና ያፈርሳቸዋል እንጂ አይሰራቸውም። የልመናዬ ቃል ሰምቶኛልና እግዚአብሔር ይመስገን። እግዚአብሔር ኃይሌና ጋሻዬ ነው፣ ልቤም በእርሱ ታመነ። እኔም ተረዳው፣ ሥጋዬም ደስ ይለዋል፣ ፈቅጄም አመሰግነዋለሁ። እግዚአብሔር ለሕዝቡ ኃይላቸው ነው፣ ለቀባውም የመድኃኒቱ መታመኛ ነው። ሕዝብህን አድን፣ ርስትህንም ባርክ፣ ጠብቃቸውም፣ ለዘላለሙ ከፍ አድርጋቸው። መዝሙረ ዳዊት መዝሙር 29 የአምላክ ልጆች ሆይ ለእግዚአብሔር አምጡ፣ ክብርና ምስጋና ለእግዚአብሔር አምጡ። የስሙም ክብር ለእግዚአብሔር አምጡ፣ በቅድስናውም ስፍራ ለእግዚአብሔር ስገዱ። የእግዚአብሔር ድምፅ በውሆች ላይ፣ የክብር አምላክ አንጎደጎደም። እግዚአብሔር በብዙ ውሆች ላይ፣ የእግዚአብሔር ድምፅ በኃይል ነው። የእግዚአብሔር ድምፅ በታላቅ ክብር ነው። የእግዚአብሔር ድምፅ ዝግባን ይሰብራል። እግዚአብሔር የሊባኖስን ዝግባ ይቀጠቅጣል። እንደ ጥጃ ሊባኖስ አንድ ቀን እንዳለው አውሬ ልጅ ሰሪዮንን ያዘላቸዋል። የእግዚአብሔር ድምፅ የእሳቱን ነበልባል ይቆርጣል። የእግዚአብሔር ድምፅ ምድረ በዳውን ያናውጣል። እግዚአብሔር የቃዴስን ምድረ በዳ ያናውጣል። የእግዚአብሔር ድምፅ ዋላዎችን ያጠነክራቸዋል፣ ጫካዎችንም ይገልጣል። ሁሉንም በመቅደሱ ምስጋና ይላል። እግዚአብሔር የጥፋት ውሃ ሰብስቧልና እግዚአብሔር ለዘላለም ንጉሥ ሆኖ ይቀመጣል። እግዚአብሔር ለሕዝቡ ኃይልን ይሰጣል። እግዚአብሔር ሕዝቡ በሰላም ይባርካል። መዝሙረ ዳዊት መዝሙር 30 አቤቱ ተቀብለኸኛልና ጠላቶቼም ደስ አላሰኘህብኝምና ከፍ አደርግሃለሁ። አቤቱ አምላኬ ወደ አንተ ጮኽኩ፣ ምሕረትም አደረግክልኝ። አቤቱ ነፍሴን ከሲኦል አወጣሃት፣ ወደ ጉድጓድም እንዳልወርድ አዳንከኝ። ቅዱሳን ሆይ ለእግዚአብሔር ዘምሩ፣ ለቅድስናውም መታሰቢያ አመስግኑ። ቁጣው ለጥቂት ጊዜ ነው፣ ሞገሱ ግን ለሕይወት ዘመን። ልቅሶ ማታ ይመጣል፣ ጠዋት ግን ደስታ ይሆናል። እኔም በደስታዬ ለዘላለም አልታወክም አልኩ። አቤቱ በፍቃድህ ለሕይወቴ ኃይል ሰጠሃት፣ ፊትህንም መለስክ፣ እኔንም ደነገጥኩ። አቤቱ ወደ አንተ ጠራው፣ ወደ አምላኬም ለመንኩ። ወደ ጥፋት ብወርድ በደሜ ምን ጥቅም አለም? አፈር ያመሰግንሃልን? እውነትህንስ ይናገራልን? እግዚአብሔር ሰማ ማረኝም። እግዚአብሔር ረዳቴ ሆነኝ፣ ክብሬ ትዘምርልህ ዘንድ ዝምም እንዳትል። ለቅሶዬ ለደስታ ለወጥክልኝ፣ ማቄን ቀደህ ደስታ አስታጠቅከኝ። አቤቱ አምላኬ ለዘላለም አመሰግናለሁ።